ከኦክቶበር 10 2022 ጀምሮ ተግባራዊ ስለሚደረገው የዩቲዩብ ሃንድል እንግዲህ ዩቲዩብ ብዙ ብዙ ማስታወቂያዎችን ሲያስቀምጥ ነበር ማለት ነው። ወይም ደግሞ ብዙ ማስታወቂያዎችን በኢሜይላችን በኩል ሲልክ ነበር። እንግዲህ እንደምታዩት አሁን ደግሞ ሃንድል ቾይዝ እንደምናደርግ እየነገረ ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት ትንሽ ጠብቁ ነበር የሚለው፣ አሁን ግን ቾይዝ አድርጉ እያለን ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት ቾይዝ ሃንድል ማለት ነው። ስለዚህ እንዴት አድርገን ሃንድላችንን መምረጥ እንደምንችል እናያለን። ወደ ቪዲዮ በባለፈው ቪዲዮችን እንግዲህ እንደምትመለከቱ እንግዲህ ኢንትሮዲውሲንግ ዩቲዩብ ሃንድልስ ነበር የሚለው ማለት ነው። ስለዚህ ከትንሽ ጊዜ በኋላ ያንተን ሃንድል መምረጥ ስትችል እንነግርሃለን ነበር የሚለው። እዚህ ጋር እንደምታዩት እንግዲህ ቪዲዮ እንደሰራሁትኝ ምንድን ነው የሚለው ማለት ነው። እንግዲህ እንደምታዩት በዚህኛው ቻናል ወይም ደግሞ በዚህኛው ኢሜል አይደለም ይሄ መልክት የተላከ። ምክንያቱም ይሄኛው ኢሜል የራሱ የሆነ ከስተም ዩአርኤል ስላለው ማለት ነው። የራሱ ከስተም ዩአርኤል ስላለው እሱንም መውሰድ ወይም ደግሞ መያዝ ስለሚችል ማለት ነው። ከስተም ዩአርኤል ካለ ምን ማድረግ ይችላል ማለት ነው? ከስተም ዩአርኤል ካለ እሱን እንደ ሃንድል መጠቀም እንችላለን ማለት ነው። ከስተም ዩአርኤል እንግዲህ የምንለው ከስተም ዩአርኤል የምንለው እንግዲህ እዚህ ጋር ወደ ቻናሌ ልግባና ላሳያችሁ። ስዊች አካውንት ስለዋለው ኢቴክ ሚዲያ ከስተም ዩአርኤል ካላችሁ እሱን እንደ ሃንድል መውሰድ እችላለሁ ይላል ዩቲዩብ ማለት ነው። ወይም ደግሞ ያንን መቀየር የምትችሉበት ሁኔታ አለ ነው የሚለው ማለት ነው። ስለዚህ አሁን እዚህ ጋር ዩር ቻናል የሚለው ጋር እገባለሁ። ቻናል ስቱዲዮ ወይም ደግሞ ዩቲዩብ ስቱዲዮ ውስጥ እገባለሁ። ስቱዲዮ ውስጥ እገባለሁ። ከዛ አሁን ቻናል ዳሽቦርድ ውስጥ ገብቻለሁ። አሁን እዚች ጋ ወደ ታች ወረድ ወረድ ልና ካስተማይዜሽን የምትላለች ካስተማይዜሽን አንድ ጊዜ ክሊክ አደርጋታለሁ። ከከስተማይዜሽን ውስጥ እንግዲህ እዚህ ጋር እንደምታዩት ቤዚክ ኢንፎ የሚላለ እዚህ ጋር እንደምታዩት ቤዚክ ኢንፎ ላታለው። ወደ ታች ዝቅ ስትሉ እንግዲህ ከስተም ዩአርኤል ይመጣላቸዋል። ከስተም ዩአርኤል ማለት ይሄ ነው። ስለዚህ አሁን የኔ ሃንድል የሚሆነው ምንድነው ማለት ነው? ይቺ ማለት ነው፣ አት ኢቴክ ሚዲያ ዋን ነው የሚሆነው ማለት ነው። ምክንያቱም እዚህ ጋር ከስተም ዩአርኤል ስላለ እናንተ ላይኖራችሁም ይችላል። ያላችሁ ካላችሁ ደግሞ ይህንን እስከዚህ ድረስ አይቀየርም። የሁሉም እስከ ዶት ኮም ስላሽ እስከሚለው ከዛ በኋላ ከስላሹ በኋላ አትን ትጠቀሙና ከዛ ይችኛዋን የራሳችሁን ስም ነው የምታደርጉት ማለት። ስለዚህ በዚህ አማካኝነት ስለሆነ ለሁለተኛው ቻናሌ ነው ማለት ነው ይሄ ኢሜል የተላከ። ስለዚህ አሁን ዩካን ቾይዝ ብሎኛል። እንደምታዩት እዚህ ጋር እንደምታዩት ዩካን ኖ ቾይዝ እንድል ነው የሚለኝ ማለት ነው። እንግዲህ እንደምታዩት ስለዚህ አሁን መምረጥ እችላለሁ ማለት ነው። አሁን እዚህ ጋር እንደምታዩት ይሄው ቾይዝ ሃንድል ይለኛል። አሁን መምረጥ ትችላለህ ነው የሚል። ስለዚህ እናንተም እንደዚህ የሚል መልእክት ወይም ደግሞ እዚህ ጋር እንደምታዩት ይሄው ዩ ካን ኖ ቾይስ ዮር ዩቲዩብ ሃንድል የሚል ሚሴጅ ከመጣላችሁ በቀጥታ ወይም እዚህ ጋር እንደምታዩት ይሄው ይችኛዋ ማለት ነው ይቺ መልእክት የምትመጣላችሁ ከሆነ ምንድነው የምታደርጉት? በቀጥታ ትገቡና ከዛ እዚህ ጋር እንደምታዩት ይሄው ቹዝ ዮር ሃንድል ይለኛል ወይም ደግሞ ቹዝ ሃንድል ይላል። እሱን አንድ ጊዜ ክሊክ አድርገዋለሁ።
ፕሊስ ቴክ ኬር። እዚህ ጋር ሃንድል ብላችሁ የምታስቀምጡት ስም የእናንተ ዩኒክ መሆን አለበት። ወይም ደግሞ ሌላ ሰው ለምሳሌ እኔ ያስቀመጥኩትን ለምሳሌ እኔ ያስቀመጥኩትን ኢቴክ ሚዲያ ዋን ብዬ ያስቀመጥኩትን ብታስቀምጡለት አይገባ፣ አይሆንም። ሰው የያዘው ከሆነ አይሆንም። ስለዚህ የራሳችሁ ዩኒክ ፊቸር ሊሆን ይገባል ማለት ነው። ከይሄኛው ወደ ኢቴክ ሚዲያ ሳይን ኢን ስላልኩ ነው። እናንተ ወደ አካውንታችሁ ሳይን ኢን ትላላችሁ። ይሄኛው መልእክቱ የመጣ ለአብ ቴክኖሎጂ ስለሆነ ይሄው እንደምታዩት እዚህ ጋር ሀይ አብ ቴክኖሎጂ ስለሚል እንደምታዩት በዚህኛው ገባለው ማለት ነው። አሁን አብ ቴክኖሎጂ ላይ ገብቻለሁ። እንደምታዩት ይሄው ምንድን ይለኛል ማለት ነው። ይሄው ቹዝ ኤ ሃንድል ይለኛል፣ ወይም መረጥ እያለኝ ነው። ስለዚህ አሁን ምን እለዋለሁ ማለት ነው? በቀጥታ ይችኛዋ እንደ ወት ቹዝ ኤ ሃንድል እለዋለሁ። ዋው! አሁን እንግዲህ አት ራሱ ይሄ ዲፎልት ነው ብያችኋለሁ። ራሱ ዲፎልት ያስቀመጠው ነው። አሁን እናንተ የምትፈልጉትን ማስቀመጥ ትችላላችሁ። ለምሳሌ እዚች ጋር ይችን እንደምትዋት ክሊክ ስታደርጓት ኤዲት መሆን ይችላል። ይሄው አሁን አት እኔ ለምሳሌ አፕ ቴክ እስካሁን ድረስ አቬሌብል ነው አይለኝም። የስ ስለዚህ ይህም ተይዟል ማለት ነው። አሁን ምንድን ነው የሚለኝ እዚህ ጋር እንደምታዩት እዚህ ጋር ከታች አት አፕቴክ 707 ማድረግ ትችላለህ እያለኝ ነው። ከዛ ቁጥር ማድረግ ከፈለግኩኝ ደግሞ 709 ባረገው ለምሳሌ መቀበልና ለመቀበሉን ይሄው እዚህ ጋር ይታያቸዋል፣ ራይት ያደርገዋል። አሁን ይሄን ይቀበላል ማለት ነው። የማይቀበል ከሆነ ደግሞ እንደምታየው ለምሳሌ አፕቴክ ነው ብለው ለምሳሌ ይሄው ኢረር ነው የሚለው። ስለዚህ በጥንቃቄ እዚህ ጋር ዘ ሃንድል ኢዝ ቴክን፣ ይሄ ማለት ተይዟል ማለት ነው። ግን ይሄን መጠቀም ትችላለህ ይለኛል ደግሞ እዚህ ጋር ታያችሁ። ስለዚህ ራሱ ሪኮመንድ ያደርጋችኋል። ራሱ ሪኮመንድ ከሚያደርጋችሁ ይልቅ ግን እናንተ የፈለጋችሁትን አፕ ቴክ ስንት ልበለው ለምሳሌ 96 ልበለው እስኪ። ዋው አሁን ሰጥቶኛል። ስለዚህ እንደዚህ ማድረግ ትችላላችሁ፣ አንደኛ። ሁለተኛ ደግሞ ያንኑ ራሳችሁን ስም ለምሳሌ አብ ቴክኖሎጂ ይህን ማስቀመጥ ይችላል። ለምሳሌ ይሄው እንደዚህ ተብሎ የተያዘ የለም ይሄ ስም። ስለዚህ እናንተም እዚህ ጋር ጥንቃቄ የምታደርጉ ምንድን ነው የተያዘ እና ያልተያዘ መሆኑን መለየት አለባችሁ። አንደኛ የተያዘ ከሆነ ይችኛዋን ምልክት ይችን ቀዩዋን ማን አረንጓዴዋን ምልክት በጭራሽ በጭራሽ አይሰጣችሁም። ይችኛዋን ምልክት አይሰጣችሁም፣ ራይት አይላችሁም ከተያዘ። ካልተያዘ ግን እስኪ ለምሳሌ አፕቴክ ነው አሁንም ይቻላል እያለኝ ነው። አሁን ግን አይቻልም ይህን ሳጠፋው። ስለዚህ ኖሎጂ እልና ይህንን ስም በእኔ ስም ተይዟል ማለት ነው። ከዚህ በኋላ ማንም ሰው ቢሞክር አት አፕ ቴክኖሎጂ ብሎ ቢሞክር ይህንን ሃንድል ወይም ዩኒክ ኔም መጠቀም አይችልም ማለት ነው። ስለዚህ አፕ ቴክኖሎጂ ብዬ ይዘዋለሁ ማለት ነው። በመጨረሻ ምን እለዋለሁ እንግዲህ ኮንፌርም እለዋለሁ። እዚህ ጋር እንደምታዩት ሶሪ፣ እዚህ ጋር እንደምታዩት ኮንፌርም እለዋለሁ። ኮንፌርም አደረግኩትኝ። ዋው እንግዲህ እዚህ ጋር እንደምታዩት ዩር ሃንድል ኢዝ ኮንፌርምድ ይለኛል። ዩ ሃቭ ሰክሰስፉሊ ሴሌክት ዩር ሃንድል ሃንድልስ ዊል ስታርት አፒሪንግ ኦን ዩቲዩብ ላተር ዚስ ይር ይላል። ኦን ዩቲዩብ ላተር ዚስ ይር ይላል። እንግዲህ በዚህ አመት ሃንድል ያው ዩቲዩባቸው ላይ አፒር ይሆናል ማለት ነው ነው የሚለው። ስለዚህ አሁን በዋነኝነት ምን አድርግ ያለው ማለት ነው ሃንድል የምርጫ አለው ማለት ነው። ዋው እዚህ ጋር እንደምታዩት እንግዲህ ተሳክቷል ማለት ነው። ፕላስ ቱዛት ደግሞ ይሄንን ይሄው ሶሪ ይሄው በዚህ አማካኝነት ማወቅ እችላለሁ ማለት ነው። ስለዚህ የኔ ሃንድል የትኛው ነው ማለት ነው? ይችኛዋ ያያችኋት አት አብ ቴክኖሎጂ በቃ ፔረድ ይህን ይመስላል። ከዛ ጎቲ ትለዋለሁ። ይህንን በስልካችሁም በማንኛውም መጠቀም ትችላላችሁ። አሁን አት አብ ቴክኖሎጂ የሚል ስትፈልጉ በቃ አለቀ። ይሄው ሂር ሃይ ዜር ዩር ሃንድል ኢዝ ሪዘርቭድ ኦልሬዲ በቃ ተያዘ ማለት ነው። በማን ይሄው እዚህ ጋር እንደምታዩት ይሄው አፕ ቴክኖሎጂ የሚባለው ሃንድል ተይዟል። ከዚህ በኋላ አፕ ቴክኖሎጂ የሚል ሃንድል ቢመጣ አንቀበልም ስለኖራል ማለት ነው።
ሪዘርቭድ ሆኗል ማለት ነው። አሁን ሃንድላችንን ጨርሰናል ማለት ነው። ስለዚህ መቀየር ከፈለጋችሁ ምናልባት በስህተት የሞላችሁት ከሆነ መቀየር ከፈለጋችሁ ደግሞ ይሄው ቼንጅ ሃንድል የሚላለ ቼንጅ ማድረግ ትችላላችሁ። እንግዲህ ይህንን ይመስላል። ቀለል ባለ መልኩ ነው ያየ ነው። ብቻ ይሄ ሚሴጅ ከመጣላችሁ እንደምታዩት፣ ይሄኛው ሚሴጅ እንግዲህ እንደምታዩት ይሄው ዩ ካን ኖ ቼንጅ ዮር ሃንድልስ የሚለው ሚሴጅ ከመጣላችሁ በዚህ አማካኝነት መቀየር ትችላላችሁ። እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። እኔ ለዛሬ ይህንን ጨረስኩ። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ ቻው።